እዚ በረሃ መሃል ጎማ ሲፈነዳ አድቬንቸሩን የሚያስጀምረው ፍሽካ እንደተነፋ ይቆጠራል። ይህ የአራዳ አድቬንቸር ነው። ፍዝዝ ከሚያደርጉ ገራሚ የኢትዮጵያ ምድረገጽታዎች አንዱ በሆነው ዳሎል እና ኤርታሌ ላይ መኪናችንን እያሽከረከርን የሚንቀለቀል እሳተ ገሞራ ወዳለበት በእግራችን እየሸከሸክ ነው። ሰው የማይደርስባቸው ከሚመስሉ የበረሃ ላይ ሰማይ ስር ከዋክብቱ ፍንትው ብሎ እየሾፈ ካምፕ አደረግን። ማርስ ላይ ተከሰተን እስኪመስለን በአሳ ላይ የጨው ሐይቅ ላይ ፀሐይ ውበት ተርከፍክፎባት ስንደማመሽ የቀለጠ ድንጋይ ከኤርታሌ ሲፈስ ለማየት ሐይቅ አድርገን የምሽቱ ሰማይ በእሳተ ገሞራ ብርሃን ፏ ፈሽ ሲል ተመለከትን። በዚህ ጉዞ ሁሉም ነገር ከለመድነው ወጣ ያለ ነውና አዳዲስ ነገሮችን ለመሞከር ጀብዱ ይጠይቃል። ይህ የአራዳ አድቬንቸር አዳዲስ ጓደኞችን ተዋውቀን በነፍ ማስታወሻዎችና የማይረሱ አጋጣሚዎች የተሞሉ 3 ቀናትን አሳለፍን። በቀጣዩ አራዳ አድቬንቸር የት አብረን እንሂድ?